ፕሮፌሰር እየተባሉ የሚጠሩት ፍቅሬ ቶሎሳ ከአንድ አስር ቀናት በፊት ይመስለኛል አንድ ኢትዮጵ በሚባል ሚዲያ ላይ ቀርበው እጅግ አሳዛኝ የሆነ የኢትዮጵያን ታሪክ ብልሽችት በማድረግ እጅግ አሳዛኝ የሆነ ቃለመልስ አድርገዋል የኢትዮጵያን ታሪክ አበለሻሽተው እጅግ ምንም ማስረጃ የሌለው በውሸቶች የተሞላ ሰዎችን እከሌ እንዲህ ነው ከላይ እንዲህ አደረገ ማለት አልወድም አልፈልግም ነገር ግን ህዝብን የሚጎዳ ሲሆን እውቀትን የሚያጠፋ ሲሆን ድንቁርናን የሚያስፋፋ ነገር ሲሆን አደገኛ ነገር ሲሆን ግዴታ ነው ብዙ በጣም ያዘኑ የሚያዝኑ ሰዎች አሉ አሁን ለምሳሌ ነፍሳቸውን እግዚአብሔር ይማር ፕሮፌሰር ጌታቸው ሀይሌ ከማረፋቸው በፊት ብዙ አዝነው በፍቅሬ ቶሎሳ ጽሁፎችና እንዲሁም ደግሞ ሰው በተገኘው ተቀባይነቱ የውሸት ታሪክ ልቦለድ ተቀባይነት አግኝተው እንደዚህ የሰዎችን አረዳድ ሲቀይር ሲያዩ እድግ አዝነው ነበረ በኋላ ወጥተው ይሄ ትክክል አይደለም ብለው ሲናገሩ እሳቸው እንግዲህ በአለም ደረጃ አሉ የተባሉ የኢትዮጵያን ስታዲስ የኢትዮጵያ ታሪክና የግዕዝ መጽሐፍት የብራና መጽሐፍት አጥኚ ናቸው በአለም የታወቁ ናቸው በዚህም አዎርድስ አሸንፈዋል በላኤ መጽሐፍት ነው የሚባሉት እሳቸው መጥተው ይሄ ነገር ውሸት ነው ትክክል አይደለም ብለው ሲናገሩ ውርጅብኝ ይሄ ምንም የማያቀው ሰው ሁሉ የሰው ልክ የማያውቀው ሁሉ እየመጣ እሳቸው ላይ የስድብ አይነት ሲያወርድ ነበረ በኋላ አዝነው ርግፍ አድርገው ስተወት ነበር በኋላ እኔ ከፍቅሬ ቶሎሳ ጋር ክርክር አድርጌ ነበር ያንን ብዙ ሰው አይቶታል እንደውም ሞደሬተሩ አበበ ነበረ ከአንድ ሶስት ዓመት በፊት ገደማ ነው ይህ የሆነው እና በጣም ብዙ ሳይቶት ነበር አንድ መቶ ሰላሳ ሺ እና ከዛ በላይ ህዝብ አይቶት ነበር ግን ያ ቪዲዮ መረጃ ቲቪ ላይ ስለነበር መረጃ ቲቪ ዩቱዩብ አካውንቱ ሲዘጋ አብሮ ቪዲዮ ጠፋ ማለት ነው ነገር ግን ብዙዎች እኔ የሁለት ሰዓት ሶስት ሰዓት ክርክር ነው ያደረግ ነው በዛ ውስጥ ብዙ የተሳሳቱን የውሸት ልወለዶች ና ትርክቶች ለማጋለጥ ሞክር ያለው የተወሰኑ ሰዎች ሊረዱ ችለዋል ተበሳጭቶ ደግሞ እኔ ላይ ቃላትን ሲወረውሮ የነበሩም ብዙ ነበሩ ምክንያቱም አውቁም እነሱ ላይ መፍረድ አይቻልም እና አሁን ደግሞ ከዛም በኋላ ይህ ሰው ከጥፋታቸው ሊታረሙ አልቻልም። በጣም ጎጂ የሆነ የውሸት መሰረት የሌለው ታሪክ እያዛመቱ የውሸት ትረክትና ልቦለድ እያዛመቱ ደግሞ በጎ ሀሳብ ይመስላሉ ምክንያቱም ኢትዮጵያ ኢትዮጵያ ይላሉ የኢትዮጵያን ታሪክ ጥንታዊውን የኢትዮጵያ ታሪክ እያሉ ነው የሚናገሩት ሰው የው ስለዚህ አብዝሃው ኢትዮጵያዊ የዋህ ሆኖ በየዋህነት ጥሩ የሚያስቡ ናቸው ለህዝቡ አንድነት ብለው ነው ወዘተ እያለ ተቀብሎታል ይ ነገር ግን ውሸት በውስጡ ሀይል የለው እውነተኛው የኢትዮጵያ ታሪክ ከህዝብ ስነ ልቦና ና ከህዝብ ህሊና እየወጣ ይህ ደግሞ የውሸት ታሪክና ልቦለድ እየተተካ ከመጣ ህዝቡ ይደነዝዛል ህዝቡ ማንነቱን ያጣል ህዝቡ የማንነት ቀውስ ውስጥ ይገባል ስለዚህ ይህን ለማስቀረትና እውነት ውስጥ ኃይል አለ ውሸት ውስጥ ግን ኃይል የለም እውነት ውስጥ ኃይል ስላለ እውነተኛውን ማንነትና ታሪክ ህዝቡ ካወቀ ያ እውቀት ኃይል ይሆነዋል ለወደፊትም ለመራመድ ራሱንም ለማወቅ ኮንፊደንትም እንዲሆን ይጠቅመዋል ይህን ውሸት እየተመገበ ግን በተለይ ወጣቱ አዲስ የውሸት ልብ ወለድ እንደ ታሪክ ተቀብሎ ከመጣ የዓለም መሳቂያ ነው የሚሆነ አለም ይስቅበታል እሱ እዚህ ምሁር ብሎ የተቀበለው ሰው ምን ያህል ከእውነትና ከእውቀት የራቀ እንደሆነ ስለ ብዙ ነገር ብዙ ቃላት ስለሚደረድር እዚህም እዛም የቀነጫጨበውን ነገር እንደ ታሪክና እንደ እውነት አድርጎ ስለሚያቀርብ ብቻ እንዲሁም ደግሞ ፕሮፌሰር የሚለውን ማዕረግ ስለሚጠቀም አንደኛ የታሪክን ፕሮፌሰር አይደለም ሁለተኛ የምን ፕሮፌሰር አይ አላውቅም ነገር ግን ፈጽሞ በታሪክ መጽሐፍት መተድ አለው የታሪክ እንዲሁም ደግሞ በአጠቃላይ አካደሚክ የሆነ ጥናት መቶዶሎጂ አለው ያ መተድ ምንድነው ዘዴ ነው የአጠናን ዘዴ ማስረጃዎች አሉ ብዙ መጽሐፍት አሉ የተለያዩ ተአማኒነት ያላቸው የጥንት ዶኪመንቶች ሰነዶች አሉ እዛ ላይ ተመስርቶ ለምሳሌ በኢትዮጵያ ታሪክ አሁን ሞደርን በሀያኛው ክፍለ ዘመን ማለት ነው እንደነ ስርግ ውሃ ብለስላሴ አይነት ሰዎች እና ብዙ ሌሎችም አሉ ብዙም አይደሉም ጥቂቶች ናቸው በደንብ የታወቁት እንደነሱ አይነት ሰዎች ጥናት አድርገው ስህተት እንኳ ቢገኝ ኢንቴንሽናል ስህተት አይደለም ያ ስህተት እየታረመ ይሄዳል ለምን ስህተት ተገኘ አይባልም ነገር ግን ኢንቴንሽናል የሆነ ያለውን ታሪክ እየናዱ የውሸት ልብወለድ እዛ ውስጥ እየቀቡ እየጨመሩ የህዝብን አእምሮና ህሊና እንዲሁም የህዝብን ማንነት ማጥፋት ትልቅ ትልቅ አሳዛኝ የሆነ ወንጀል ነው ይህን ካልኩ ዘንዳ ምንድን ነው ይህ ሰው የተናገሩት አሁን እዚህ ሚዲያ ኢትዮጵ የሚባል ሚዲያ ከአሁን በፊትም አላቀውም ሚዲያውን ግን ስሙ ራሱ ኢትዮጵ የሚለው ከዚህ የዚሁ ወለድ አካል ነው ኢትዮጵስ የሚባል ንጉስ አለ በኢትዮጵያ ታሪክ ወይንም ደግሞ የኢትዮጵያ ጥንታዊ ታሪክ መጽሐፍ አክሱም ያሉ ሰነዶች አሉ እዛ ውስጥ ኢትዮጵስ የሚባል ንጉስ አለ ኢትዮጵስ የሚባል አለ እንጂ ኢትዮጵ የሚባል የለም እንደዚ አይነት ንጉስ የለም እሳቸው ናቸው ይህን ያመጡት እንዲሁም ደግሞ መሪራስ አማን በላይ የሚባል ሰው አሁን በህይወት የለም የመሪራስ አማን በላይ ደቀ መዝሙር ናቸው ይላሉ አንዳንድ ሰዎች እሳቸው ነገር ግን መሪራስ ራሱ የሚባል ማዕረግ የለም በቤተ ክርስቲያን አማን በላይ የሚባለው ሰው አንደኛ ኦርቶዶክሳዊት ቤተክርስቲያን ውስጥም ያለ ሰው አልነበረም ከልት የኤልያሳውያን የሚባለው ከልት ከኦርቶዶክስ ቤተክርስቲያን አፈንግጦ ጸረ ኦርቶዶክስ ሆኖ ማለት ነው የተቋቋመው የዛ ከልት አንዱ መሪ የነበረ ሰው ነው የጻፋቸው መጽሐፎች ይሄ አገኘሁት ያለው ሰነድ የታለ ሰነዱ ይሄ ጥቅል ማለት ነው ስክሮል የታለ ሲባል ማሳየት አልቻለም ሱዳን ውስጥ ሄጅ አግኝቼ ከዚ ያገኘሁት ማስረጃ ነው ብሎ የጻፈው ልብ ወለድ ነው የታለ ጥቅሉ ሲባል የለም አሁን ደግሞ የእሱን ውሸት እኚህ ሰው ተቀብለው የት አለ አሁን አግኝቸው ጥቅሉን ይላሉ እስኪ ይውጣ እንየው በዛ ላይ ደግሞ ሱባ የሚባል ቋንቋ አለ ይላሉ ሱባ የሚባል ቋንቋ ፈጽሞ ሱባ የሚባል ፊደል አለ ምናምን አሁን ይሄ የኢትዮጵያን እውነተኛ ማንነት ፊደልና ታሪክ የሚበርዝ የሚያጠፋ ነገር ነው መሳቂያ የሚያደርግ ነገር ነው ህዝቡን ይሄንን እንደ እውነት መቀበል ዘረደሸት አሁን ይሄ ልብ ወለድ ነው ዘረደሸት የሚባል በኢትዮጵያ ታሪክ ፈጽሞ የለም የኢትዮጵያ 450 ዘመን የተጻፈ ታሪክ 450 ምለው ኋላ ፑንት የሚባለው ግዛት ነበር ፑንት የሚባለው ግዛት በውስጡ ብዙ ነገሮችን የያዘ እንደውም በውስጡ ህብሲ የሚባል ህዝብ የነበረው አንዳንዶች አበሻ ወይም በሽ ወይም ሀበሻ የሚለው ብሲ ወይም ሀበሺ ከሚለው ከዛ ጋ የተገናኘ ነው ይላሉ ይሄ የፑንት የጥንታዊ ግዛት ውስጥ ያለ ነው ሌሎች ደግሞ አይደለም ከደቡብ አረቢያ የመጣ ስም ነው ይላሉ በአጠቃላይ አበሻ ወይንም ሀበሻ የሚለው ቃል ሀበሻት በሚል መልክ በንጉሴ ዛና ጥርብ ድንጋይ ላይ ተጽፏል ስለዚህ የኛው ማንነት ነው የኛው ስም ነው መጠሪያችን ነው ሌሎች ምሁራን ደግሞ ሲተነትኑት ትርጉሙ አሁን በኋላ ይዞት የመጣው ትርጉም በታሪክ ሀበሻ ማለት ክልስ ህዝብ ማለት ነው ክልስ ድብልቅ ማለት ነው ይሄ ደግሞ አበሻ ክልስ መሆኑ የታወቀ ምክንያቱም የአበሻ ህዝብ ከምስራቅ አፍሪካ ከጥቁር ህዝብ ከአረብ ከደቡብ አረብና እና ከጥንተ እስራኤላውያን ከነዚህ ተቀላቅሎ ተደባልቆ ተካልሶ የተፈጠረ ህዝብ ነው የእስራኤል ዘር የደቡብ አረብ ወይም አረብ ዘር እንዲሁም ደግሞ የምስራቅ አፍሪካ ዘር የነዚህ በዋናነት የነዚህ የሶስቱ ድብልቅ የሆነ ህዝብ ነው መልካ ምድሩንም ስናየው ያንን የሚያስተጋባ ነው ታሪኩንም ስናየው የዘረመል ጀኔቲክ ምርምሩንም ስናየው እንደዛ ነው ሆኖም ግን እኚህ ሰው በጣም ብዙ ታሪክ አበላሽተዋል በጣም ብዙ አንደኛ እንደ ተራራ ግዙፍ የሆነው የኢትዮጵያ እውነት ለምሳሌ ታቦ ጽዮን ኢትዮጵያ ነው የምትገኘው የሚለው በደንብ በኢትዮጵያ ታሪክ በኢትዮጵያ የማንነት ትርክት በረጅም ዘመናት የታወቀ ሲነገር የነበረ ተጽፎ በክብረ ነገስትም ክብረ ነገስት ማለት የኢትዮጵያ የማንነት ኤፔክ ወይንም ደግሞ የማንነት መጽሐፍ ነው ያመጣጣችን የማንነታችን መጽሐፍ ነው ክብረ ነገስት በጣም ጥንታዊ ዶኪመንቶች ላይ ተመስርቶ ሺባ ሚኒሊክ ሳይክል እና ካሌብ ሳይክል በሚል ሁለት ሰነዶች ሳይክል ማለት ናቸው ከነሱ ጋር አብሮ ሆኖ የተሰራ ነው አንዱ በንጉስ ሰለሞን ጊዜ ተጽፎ የነበሩ ኮንቴንቶችን ይዘቶችን ይዞ ያካተተ ነው በኋላ ደግሞ በንጉስ ካሌብ እለ አጽባሃ ማለት ነው በእሳቸው ዘመን የመንን ከመውረራቸው በፊት የመንን የአይሁድ መንግስት ነበር የመን እሱን ወረው ክርስቲያኖችን ሲያቃጥል ክርስቲያኖችን ለመታደግ የመንን ወረው ድሁኖዋስ የሚባለውን የአይሁድ የመን አይሁዳዊ ንጉስ እሱን ገድለው የመንን አጠቃለዋት ነበር ወደ ኢትዮጵያ ይህ ሰው ምን አይነት እውቀትን የመግደል ስራ እየሰሩ እንደሆነ ማየት ያስፈልጋል አንደኛ ግዕዝ ልሳንን የአጋዚያን ግዕዝ ልሳን አጋዚያን ማለት አባቶቻችን ናቸው በተለይ አጋዚያን የግዕዝ ተናጋሪ የጥንት ሰብዊያን ናቸው ይሄን እነ ህሩይ ብላቴን ጌታ ህሩይ ወልደ ስላሴ ጽፈዋል ሌሎችም በኢትዮጵያ ባህላዊ የታሪክ ምኩራን ሊቃውንት ጽፈውታል የታወቀ ነገር ነው እንዲሁም ደግሞ የምዕራብ አለም ተመራማሪዎችም የሚናገሩት የሚያውቁት የጻፉት ነገር ነው ይታወቃል ምንድነው አጋዚያን ማለት የጥንት የሳባ መንግስት የሳባውያን ወይንም ደግሞ ቅድመ ሳባ የነበሩት የሳባ አያቶች ናቸው የሳባ መንግስት አያቶች ማለት ነው ኢትዮጵያ ውስጥ ከአራት ሺህ ዘመን በፊት ጀምሮ የነበሩ ናቸው ከንግስተ ከማክዳ ዘመን በፊት አንድ ሺህ ዓመት በፊት ጀምሮ የነበሩ ናቸው ግዕዝ የነሱ ቋንቋ ነው እንጂ ይህ ሰው ፍቅሬ ቶሎሳ እንደሚሉት ግዕዝ ወይንም አጋዚያን በቀዳማዊ ምንልክ ዘመን የመጡ አይደሉም ይሄ መታወቅ አለበት ከዛ በፊት የነበሩ ናቸው በቀዳማዊ ምንልክ ዘመን የመጡት እስራኤላውያን ናቸው የጥንት እስራኤላዊ እነሱ ደግሞ ቋንቋቸው ብራይስጥ ነው አሁን ግዕዝን ባዕድ የማድረግ ነገርና ጥረት በፍቅሬ ቶሎሳ በኩል ይታያል ግዕዝ ልክ እንደ የመጣ ቋንቋ እንደሆነ ግዕዝ ሲመጣ ደግሞ አማሮች አማርኛ እየተናገሩ እንደነበረ ኢትዮጵያ ውስጥ እንዴ ግዕዝ እኮ የአማራውም ቋንቋ እኮ ነው ግዕዝ ለአማራው ባዕድ የሆነ ቋንቋ አይደለም ይሄ ትልቅ ውሸት ነው ግዕዝ የሳባውያን የአጋዚያን ቋንቋ ነው እንጂ በቀዳማዊ ምንሊክ የመጣ አይደለም አማርኛ ደግሞ የዛ ግዕዝ ወለድ የሆነ ቀደምት ግዕዝ ወለድ አማርኛ ትግርኛ ጉራግኛ እነዚህ ሴሚቲክ ቋንቋዎች ከጥንት ከቀደምት ግዕዝ የተወለዱ ብራንቻውት ያደረጉ ቋንቋዎች ናቸው አማርኛ ደግሞ ልሳነ ነገስት ሆኖ በኋላ የመንግስት ልሳን የሆነ ነው ሁለተኛ የሶሎሞኒክ ዳይነስቲን የሰለሞናዊ ሱረ መንግስትን መስራች ቀዳማዊ ምንሊክ የንግስተ ሳባ እና ሰለሞን ልጅ የሚባለውን እሱንም ልክ እንደ ከአማራውም ጋር ከሌላው ከአበሻው ጋር ግንኙነት እንደሌለው አድርገ ነው የሚያቀርቡ ሰለሞናዊ ስሮ መንግስት ወይንም ሰሎሞኒክ ዳይነስቲን ከአማራው ማንነት ለመነጠል የሰሩት ደግሞ የጎነጎኑት ሴራ አለ ይሄ ትልቅ በደልና ውሸት ነው ምክንያቱም ሰለሞናዊ ስሮ መንግስት በናፄ ይኩኖ አምላክ ዘመን እንኳ ሲዳግም ሲነሳ ከቤት አማራ ነው የተነሳው ይኩኖ አምላክ አምሃራ ነው አምሃራ ፕሪንስ ነው የሚባለው በየታሪክ መጽሐፍ ውሳቸው ግን ይኩኖ አምላክን ኦሮሞ አድርገው ሙሉ የሰለሞና ስ መንግስት ነገሳት ኦሮሞ ለማድረግ ነው የፈለጉት ይሄ ደግሞ ትልቅ በደልና ውሸት ነው ለኦሮሞ አይጠቅመውም ለአማራውም በደል ነው የማንነት ቀውስ ያስከትላል ስለዚህ ይህ ሰው ፕሮፌሰር ተብሎ ተቀባይነት አግኝቶ ምን ማድረግ ነው እየሞከረ ያለው የኢትዮጵያን ታሪክ መሰባበር ነው የያዘው የኢትዮጵያን ታሪክ ማፈራረስ ነው አንደኛ የሰለሞንና የንግስተ ታሪክ አሁን በኛ ዘመን በጄኔቲክ ኤቪደንስ የተረጋገጠ ነገር ሆኗል ማለትም ንጉስ ሰለሞንና ንግስተ መኖራቸው አለመኖራቸው አይደለም ተረጋገጠ እያልከለት የኢትዮጵያያን የዛሬ አበሾች በተለይም ደግሞ ከፊሉ የሰሜኑ ህዝብ አማራው ትግሬው ምኑ ሴሚቲክ የሚናገረው የዘረ መል ሳይንስ ምርምር ያረጋገጠው ነገር ምንድን ነው ከሶስት አመት ዓመት በፊት ያኔ በነ ንጉሥ ሰለሞን ጊዜ ከእስራኤል የዘር ፍሰት እንደነበር ጂን ፍሎ እንደነበር እንዲሁም ይህ ህዝብ የዛ የእስራኤላውያን ዘር እንደሆነ የሚያረጋግጥ ከዘሩ ደግሞ 3000 ዓመት በፊት ከእስራኤል የፈለሰ እንደሆነ የሚያሳይ ማረጋገጫ መጣ ይሄ አማራውንም ትግሬውንም ይጨምሩ ስለዚህ አሁን ይሄንን አማራውን ከዚህ ታሪክ ለመለየት ከሰለሞናዊ ስረ መንግስት ማንነት ለመለየት የሰለሞናዊ ስረ እኮ ልሳነ ነገስት ቋንቋ አማርኛ ነው ነገስታቱ እኮ ከቤተ አማራ ከሰሜን ሸዋ የወጡ ናቸው ቀደም ሲል ደግሞ የአማራ ምንጩ መነሻው አክሱም ነው ይሄ ታወቀ ነው ሰሜን ነው ተከዜን አቋርጦ መንግስትን ያስፋፋ ነው የአክሱምን መንግስት ያስፋፋ ነው ግዕዝ ልሳንን ያስፋፋ ነው የግዕዝ መጻሕፍትን በማካከለኛው ዘመን ሲጽፍ የኖረ ነው እንዴት ቤተ ክርስቲያን ራሱ ዝም ትላለች መቶ እንዲህ አይነት ሰው ፍቅሬ ቶሎሳ ግዕዝን የባዕድ ቋንቋ ማክዳን ከሃዲ ማክዳ ማለት ማንን ክዳ ማለት ነው እያለ ታሪክን ሲያበላሽ እንዴት ዝም ብላ ታያለች ቤተ ክርስቲያን ራሱ ይሄ ውሸት ነው ትክክል አይደለም ማለት እኮ አለባት ሰው እንዳይደናገር እንዳይጠፋ የማንነት ቀውስ ውስጥ እንዳይገባ አሁን ደግሞ ጭራሽ ባስ ብሎ ይሁዲት ጉዲት ዮዲት ጉዲትን ቅድ ጻዲቅ አድርጎ መጣት ጉዲት እኮ መንግስት ያጠፋች የአክሱምን መንግስት ያፈረሰች የአክሱምን አብያተ ክርስቲያናት ብቻም ሳይሆን በውስጡ የነበረውን የወርቅ ክምር በውስጡ የነበረውን የእውቀት መጻሕፍት ስንትና ስንት መጻሕፍት ወድሟል የክርስቲያኑ በአክሱም ጊዜ ክርስትና ኢትዮጵያ ውስጥ ከገባ ዘመን ጀምሮ እስከ ይሁዲት ጉዲት ዘመን ድረስ ስምንት መቶ ዓመት አስቆጥሯል በዛ ስምንት መቶ ዓመት ውስጥ የተጠላቀመው የስልጣኔ የእውቀት መጻህፍት ስንት መጻህፍት ስንት ሀብቶች የእውቀት ሀብቶች ሰሜን ላይ ተከማጭቶ የነበሩ ትልቅ መንግስት ነው? አክሱም የአክሱም መንግስት ማለት በዘመኑ በነ ንጉሴ ዛና ዘመን ራሱ በዓለም አንደኛ የሚባል ከሮም? ከቻይና እና ከፋርስ መንግስት ጋር ሲፎካከር የነበረ ማኒካየስ ይህንን ጽፏል የሚድልስት የመካከለኛው ምስራቅ የዞሮ አስትሪየን ፕሮፌት የሚሉት ነው እሱ ይህንን ጽፏል እንደዚህ የነበረን ታላቅ መንግስት በውስጡ መአት ስልጣኔ መአት ስነጽሁፍ ጽሁፍ እና የስልጣኔ ሀብቶችን ይዞ የነበረን መንግስት ነው የዲት ጉዲት ያፈረሰችው በዛ ላይ ታሪኳ ይታወቃል የኦዲት ጉዲት አረቦችን ልታጠፋ ነው እንጂ የተነሳቸው የኢትዮጵያን ስልጣኔ አይደለም የአረቦችን መርጣን ያጠፋችው እንጂ የኢትዮጵያን አላጠፋችም ማለት ሰውየ እግዚዮ እንዲህ አይነት ውሸት እንዲህ አይነት ማስረጃ የሌለው ልበለድ ውሸት ፍጹም ውሸት ነው ይሄ የኦዲት ጉዲት የክርስቲያኑን መንግስት ልታጠፋ ነው የተነሳችው እሱም ብቻ አይደለም ልዑላኑን የአክሱምን ነገስታት ልዑላን የዳግናዣን ልጆች እነሱን ሰብስባ አቃጥላለች ፖቴንል ኤር የተባሉትን እንዳይነግሱ እንዳለ መንግስቱ እንዳለ ልታጠፋ ማለት ነው ከነሱ ውስጥ ሁለት ናቸው አመለጡ ቢባሉት ድልናአድ ና አንበሳውድም ናቸው አንበሳውድም እስከ ሻዋ ድረስ ሰራዊት አስከትሎ እሱን እያሳደደችው ሸዋ የገባ ነው እንደውም ከሸዋ ከሰሜን ሸዋ ሆኖ ጦርነት እዛ ስለሆነ ተራራ ስለሆነ እዛ ድረስ ሄዶ ከዛ ብዙ ታቦት ሁሉ አስከትሎ ሰራዊት አስከትሎ ካህናትን አስከትሎ ይሄደ ነው ድልናድ በኋላ እሷ ገስታ ወደ ሰሜን ማለት ነው ሰሜን ገስታ ክርስትናን አጥፍታ እንደውም ወንጌል ከሚለው ቃል ወንጀል የሚለው ወንጀለኛ የሚለው ቃል ወንጌለኛ ክርስቲያን ማለት ነው ከሚለው ነው ክርስትና ወንጀል ነበር በዛ ጊዜ ክርስቲያን መሆን ወንጀል ነበረ በእሷ ዘመን ማለት ነው እና ይሄን አብያተ ክርስቲያናትን ያወደመች አቃጥላ ክርስቲያኖችን ያሳደደች የገደለች እንዲሁም ደግሞ በፎርስ ንቨርን ሃይማኖታቸውን በግዳጅ እንዲለውጡ ሉ ያደረገች ናት የክርስቲያኑን ስልጣኔና ስነ ጽሁፍ ቅርስ ያወደመች ያፈረሰች ናት እንጂ አረቦችን ሲጀመር ደግሞ ሰውየው ለአረቦች ያለው የተለየ ጥላቻ በጣም የሚገርም ነው በክርስትና እንዲህ አይነት ነገር የለም አረቦችም ኢትዮጵያውያንም ሌሎችም እኩል ክርስቲያኖች ናቸው የክርስቶስ ልጆች ናቸው የግብፅ ክርስቲያኖች ኮፕቲኮች የክርስቶስ ልጆች ናቸው ኢትዮጵያውያንም ክርስቲያኖች የክርስቶስ ኦርቶዶክሳያን የክርስቶስ ልጆች ናቸው ኦርቶዶክስነታቸው እኩል ነው የአንድ ቤተክርስቲያን እህት ቤተክርስቲያን የተዋህዶ ቤተክርስቲያን ናቸው የግብፅ ኮፕቲክ ቤተክርስቲያን የሶሪያ አረቦች ቤተክርስቲያን ኦርቶዶክሳዊት አይት ቤተክርስቲያን የአርመኖች ኦርቶዶክስ ቤተክርስቲያን የህንዶች ማላንካራ ኦርቶዶክስ ቤተክርስቲያን እነዚህ ሁሉ አንድ ቤተክርስቲያን ተዋህዶ ናቸው የተዋህዶ ቤተክርስቲያን አካላት ናቸው አረቦችን ለይቶ አረቦችን ልታጠፋ ስለሆነ እንዲህ ያለ ጥላቻ በኦርቶዶክስ ክርስቲያን ውስጥ የለ ስለዚህ ኦርቶዶክስ ክርስቲያን የሆነ ሁሉ ይህን ሊለይ ይገባዋል አይነት ጥላቻ ሊቀበል አይገባም አረብን የዘርን መጥላት ደግሞ በአክሱም ጊዜ እነሱ ሺሻ ያጨሱ ነበረ መስጊድ ይሰሩ ነበር አቤት ውሸት እንዲህ አይነት እንደው ህፃናት ራሱ ይህንን የጅልና የሞኝ ውሸት ሊቀበሉት አይችሉ እጅግ በጣም የሚያሳፍር የሚያሳዝን ነው የውዲት ጉዲት ራሷ ታሪኳ የታወቀ ነው እንደውም ስርግው ስልጎ ሀብለ ስላሴ በዚህ መጽሐፋቸው ancient and medieval ethiopian history to 1270 ከፍተኛ ጥናት አድርገው የግዕዝ ሰነዶችን ሁሉ አሰባስበው ስለ ጥንት የኢትዮጵያ መሰራረት ስለ ሳባውያን አመጣጥ ስለ ሴማውያኑ እንዲሁም ደግሞ ስለ አክሱ መንግስት የተለያዩ ነገሮችን ሰነዶችን ሰነደዋል አሁን ከዛ ውስጥ የዮዲት ጉዲት ታሪክ አለ በግዕዝ ሁሉ የተጻፈ ሰነድ ሁሉ እዚ ውስጥ ተካቷል እንደውም እሱን ለማመሳከር ያህል ወእምዝ ንጽህፍ ታሪክ ዘጉዲት በልሳነ ትግራይ ትሰመይ ጉዲት ወበአምሃራ ትሰመይ የሳቶ ወበልሳነ ጥልጣል ትሰመይ ጋዋ ይ እንዲህ እያለ ይቀጥላል የዮዲት ጉዲትን ታሪክ ማለት ነው አሁን እዚህ ውስጥ የሚነግረን ነገር ምንድን ነው የውዲት ጉዲት እንዲህ አይነት የመንግስትን ማፍረስ እና ክርስቲያኖችን ማሳደድ ውስጥ የገባችበትን ምክንያት ይነቅረናል። የዲት ጉዲት ውድም አስፈሬ የሚባለው የአክሱም ንጉስ የእሱ የልጅ ልጅ ናት ስለዚህ ከንጉሳዊ ቤተሰብ ናት ማለት ነው ከክርስቲያን የተወለደች ናት ከዛ የተገኘች ናት እንግዲህ በግዕዝ ሰነዶቹ በግዕዝ መጽሐፍ መሰረት ማለት ነው ምንድን ነው የሆነው ከአንድ ዲያቆን ወጣት ዲያቆን ከእሷ በእድሜ ዝቅ ከሚል በእድሜ ለእሷ ታናሽ ከሆነ የቤተ ክርስቲያን አገልጋይ ዲያቆን ጋር ዝሙት ትፈጽማለች ይህ ደግሞ የሆነው እሱ ከእሷ ጋር ዝሙት ለመፈጸም ሲል በወርቅ መጋረጃ ተሸፍኖ የነበረውን መቅደሱን መጋረጃ ታቦቱ የሚሸፍነውን መጋረጃ ቆርጦ ያወርቅ የወርቅ መጋረጃውን ቆርጦ በእሷ እግር ልክ ጫማ ሰርቶ ማለት ነው ከእሷ ጋለም ግንኙነት ለማድረግ አቅርቦላታል በኋላ ይህ ሲደረስበት አደባባይ ይሰበስባሉ ምክንያቱም ቤተክርስቲያን መቅደስን የታቦትን እንደዚህ አይነት ትልቅ ወንጀል ነው በዛ ጊዜ ትልቅ ኃጢአት ነው ስለዚህ በኋላ ሲታይ እሷ ደግሞ ከመቅደስ መጋረጃ የተቆረጠ መሆኑ አታውቅም በኋላ ማን የቆረጠው ሲባል ሲፈለግ እሷ እግር ላይ ይገኛል ማን ለፍርድ ተብሎ አደባባይ ይወጣል አክሱም ነው እንግዲህ ይሄ ዲያቆኑ አሳስታኝ ነው ይላል አሳስታኝ እኔ ነኝ እንዲህ ሲል እሷ ላይ ፍርድ ይፈረዳል ማለት ነው አሳሳች ዝሙት የቤተ ክርስቲያንን መጋረጃ መቅደሱን የመቅደሱን የታቦቱን የተቀደሰውን ስፍራ በማርከስ እና ዝሙት በመፈጸም ከእሷ እድሜ ትንሽ ከሆነ ከዲያቆን ጋር ዝሙት በመፈጸም አንድ ጡቷን ይቆርጡታል አንድ ጡቷ ተቆርጦ ይሄ ቅጣት ነው በዛን ጊዜ የነበረ ቅጣት ነው አንድ ጡቷ ተቆርጦ ኤግዛይል ትሆናለች ትሰደዳለች ማለት ነው እሷ በረሃውን አቋርጣ ደሟን ይዛ በረሃውን ስታቋርጥ ሳት ሞት ማን ያገኛታል አይሁድ የሆነ ንጉስ ሌላ ንጉስ ያገኛታል ያ ንጉስ ኢትዮጵያ አይደለም የዚህ የመካ ማካከለኛው ምስላ የአረብ ሀገር ንጉስ ነው አይሁድ ነው እሱ ያገኛታል እሱ ያድናታል ከሞት ያድናታል ከዳነች በኋላ ይሄ ቁስሏም ደርቆ ከዛ እሱን ታገባለች እሱን አገብታ ትኖራለች በኋላ የአክሱም መንግስትን ለመበቀል ይሄን የሆነባትን በቀል ለመበቀል ክርስቲያኖችን ለመበቀል ትነሳለች ማለት ነው የአክሱም መንግስት እስኪዳከም ትጠብቃለች ነው የሚባለው የዳግናዣን የመጨረሻው ከነዛ ሁለቱ ልዑላን አባት የድልና አድና የአንበሳው ድም ማለት ነው ዳግናዣን በሚነግስ ጊዜ ሰሜኑን ጥሎ ወደ ደቡብ ይሄዳል አንዳንድ ሰነዶች የሚሉት ምንድነው የኢትዮጵያን መንግስት በማስ እያስፋፋ እስከ አዋሽ ታች ድረስ ይሄዳል ሌሎች ሰነዶች ደግሞ ምን ይላሉ ጦርነት ይገጥምና የአረብ በረሃ ያ በረሃ ውስጥ እንዳለ ሰራዊቱ ያልቃል የዳግናዣን ተብሎ ሁለት የተለያዩ ናራቲቮች አሉ ለማንኛውም ግን የሚታወቀው ምድነው በዛን ጊዜ ደክሟል መንግስት ንጉሱም የለም ሰራዊቱም ማአት የሚፈራው የአክሱም ሰራዊት የለም ስለዚህ ያና አጋጣሚ ተጠቅማ ወረረች ወረረችው የአክሱም መንግስት ወረረች ያንን የአይሁድ ሰራዊት ይዛመጣች የባሏም አይሁድ ነው እሱ ኖራ እንዳለ አወደመችው አወደመችው እሳት በእሳት አደረገችው ቤተክርስቲያኖች ሁሉ አቃጠለች ተበቀለች ማለት ይሄ ነው የአይሁዲት ጉዲት እንግዲህ ተጽፎ ያለው ታሪክ በግዕዝ መጻህፍት ሰነዶች ተጽፎ የሚገኘው ይሄ ነው የእሳው ፍቅሬ ቶሎሳ መጥቶ ግን የቀባጠረው ውሸት የራሱ ውሸት ልብ ወለድ ነጭ ውሸት ጥቁር ውሸት ስለዚህ እንዲህ ያሉትን ተረት ተረቶችና ልብ እንደ ታሪክ መቀበል እጅግ እጅግ አደገኛ የማንነት ቀውስ የሚያስከትል ድንቁርናን የሚያስከትል ነገር ነው አደገኛ ነው እና ለዚህ ነው ይህን ለመናገር የመጣሁት በሚቀጥለው እንገናኛለን አመሰግናለ